ባለፈው ሳምንት በደቡብ አፍሪካ ጆሃንስበርግ ጂፒ በተሰኘው የንግድ አካባቢ ፖሊስ ባደረገው ብርበራ በርካታ ኢትዮጵያውያን በቁጥጥር ስር መዋላቸው ይታወሳል። ፖሊስ ኢትዮጵያውያኑን ያሰራቸው ተመሳሳይ ተደርገው የተሰሩ ሐሰተኛ ምርቶችን ይሸጣሉ በሚል ነበር። የኢትዮጵያ መንግስት የታሰሩትን ኢትዮጵያውያን ለማስለቀቅ ጥረት እያደረገ እንደሆነም ገልጾ ነበር። ምህረት አስቻለው በደቡብ አፍሪካ የኢትዮጵያ አምባሳደር የሆኑት ዶክተር ሽፈራው ተክለማርያምን አነጋግራቸዋለች። ጀመረከ ከሆም አፌርስ እና ከያገሩ የፖሊስ ማዋቅር ሰዎች ጋር በነበረን ውይይት በሌላ በኩል ደግሞ በተለያየ መንገድ ተጽዕኖ ሊፈጥሩ ከሚችሉ የያገሩ የቀድሞ ተለያዩ ኃላፊዎች ጋር በነበሩ ውይይቶች ጥሩ ነበር ግብረ መልሱ የነበረው። ባለፈው አንስተውልን የነበረው ያው በሚቻለው ፍጥነት ቶሎ ብለው ምርመራዎችን አካሂደው ለተለያየ ምጃቸው ለመኖሪያ መስሪያ ፈቃድ ካላቸው እንደሚለቋቸው በህክምናም በምግብም ተገቢው ክትትል እየተደረገ እንደሆነ የእጃቸው ላይ የመኖሪያ መስሪያ ፈቃድ የሌላቸውን ግን ወደ ፍርድ ቤት እንደሚያቀርቡ ነው የገለጹልን። ፖሊስ ባደረገው ብርበራ የተያዙ አጠቃላይ ሰዎች 600 አካባቢ ነበር። ከዛ ውስጥ ኢትዮጵያውያኑ ምን ያህል ነበሩ? 150 አካባቢ እንደሆኑ ነው ተረዳነው። መቶ አምሳዎቹ ውስጥ ከ140 በላይ ተለቋል። በጣም ጥቂት ቁጥር ያላቸው ሊኖሩ እንደሚችሉ እንገምታለን። የመጨረሻው ቀሪዎቹ ያልወጡበት ምክንያት ምንድን ነው? ዛሬ እንግዲህ ወደ ፍርድ ቤት አምጥተዋቸዋል። አብዛኞቹ ወደ 457 የውጭ ዜጎች እና ወደ 7 ፖሊሶች ናቸው ወደ ፍርድ ቤት ዛሬ የመጡት። ኢትዮጵያዊ ያለ ፍርድ ቤት የቀረበ ዛሬ 457 ውስጥ ኢትዮጵያዊ እስካሁን አላጋጠመንም። ግን ተጨማሪ ስራ እየሰራንን እንግዲህ ፍርድ ቤት የሚቀርቡት በአብዛኛው በእጃቸው ለመኖሪያና የመስሪያ ፈቃድ የሌላቸው ናቸው። 7ቱ ፖሊስ አባላት ደግሞ በተለያዩ ጉዳዮች ላይ እጃቸው እንዳለ ተደርሰው ወይም ተጠርጥረው የቀረቡ ናቸው። መቼ የተለቀቁት አምባሳደር ኢትዮጵያውያኑ? እስከ ትላንት ማምሻ ድረስ ኦልሞስት ተለቀዋል። አዎ። ስለዚህ አብዛኞቹ ኢትዮጵያውያን በቁጥጥር ስር ውለው የነበሩት መኖሪያ ፈቃድ ያላቸው ህጋዊ ሰው የነበሩ ናቸው ማለት ነው? ናቸው። አሁን ወደ ስራቸውስ የመመለስ በፖሊስ የተወሰዱባቸው ንብረቶቻቸውስ እነሱ ላይስ ምን አይነት ስምምነት ነው ያደረጋችሁት ከሐላፊዎቹ ጋር? ተመሳስሎ ያልተፈራ ምርትን በሚመለከት አሁን በጠበቃ ክስ እንዲመሰረትና በዛው ክትትል እንዲደረግ ነው ስምምነታችን። ራሳቸው አንድ ላይ ተደራጅተው ነው ወይስ የኢትዮጵያ ኤምባሲ መንግስት የሚረዳቸው ድጋፍ አለ የሚያደርግላቸው? ከማህበረሰቡ ነው የጠበቃውን በማደራጀት ላይ ያለው። እኛ የምንሰጠው ድጋፍ አለ። ባሳለፍነው ዓመት በኢትዮጵያ ከመጣው ፖለቲካዊ ለውጥ ጋር ተያይዞ በተለያዩ ክልሎች አለመረጋጋት አጋጥሞ ነበር። ክልሎችን የሚያገናኙ አንዳንድ መንገዶችም ተዘግተው ነበር። በአማራ ክልል በኩል ወደ ትግራይ የሚወስዱ መንገዶችም የዚሁ ሰለባ መሆናቸው ይታወሳል። መንገዶቹ እስካሁን ድረስ ክፍት ስላለመሆናቸው አንዳንድ ቅሬታዎችም እየተነሱ ነው። አቶ ታምራት ዮሴፍ በትግራይ ክልል የሚሰራው ህዳሴ አውቶቡስ ባለቤቶች ማህበር ኃላፊ ናቸው። ደሴ በትመለመኛ መስመር ከመቀሌ ደሴ የነበረን ከዘጋ ነው አመት ይሆነናል። ምክንያቱም ከአዲስ አበባ ወደ ትግራይ የሚመጡ ተሽከርካሪዎች የትግራይ መሆናቸው ስለሚታወቁ ይቃጠላሉ። አለያም የመኪናው መስታወት ይሰበራል። የመኪና ፊተኛው መስታወት ቢሰበር ከ100,000 ብር በላይ ነው ዋጋው። ስለዚህ 20,000 ብር ለማትረፍ 100,000 ብር እንከስራለን። ተጓዦችም ቢሆኑ እንዲወርዱ ይደረጉና ይዘረፋሉ። ደሴ ስንሄድም አንዳንድ የዘረኝነት ነገር ስለሚታይ ይህንን መስመር ከዘጋን አመት ሊሆነን ነው። በአማራ ክልል የሰሜን ወሎ ዞን መንገድ ትራንስፖርት መምሪያ ኃላፊ አቶ ጻሃይኖ ሲሳይ ግን መንገዶቹ ያለምንም ችግር ስራቸውን እየሰሩ ነው ይላሉ። በአሁኑ ተጨባጭ ሁኔታ ምንም አይነት የትራንስፖርት መስተጓጎል የለም። ወደ መቀሌም ያለው ወደ አዲስ አበባም ያለው አገር አቋራጭ ባሶች እያለፉ ነው ያሉ። መነሻቸውን ከወልዲያ አድርገው ወደ ተቆጣ የሚገቡት በኮረም ስለሆነ ይኸውም መደበኛ ትምህርታቸው ይዘው አገልግሎት እየተሰጠ ነው ያለው እና አሁን ይሄ የተነሳው ተቋርጧል የሚባለው የተቋረጠ ነገር የለም። የትግራይ ክልል የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ የሆኑት ወይዘሮ አልማዝ ገብረ ጻድቅ ደግሞ ኃላፊነት የሚወስድ የመንግስት አካል አጥተናል ብለዋል። በትዝነበረ ሀድሀደና የጸጥታ ጸገማት ተሽከርካሪዎች በአፋር በኩል አማራጭ መስመር ስላለ ኪሎ ሜትር ጨምረውን ቢሆን በዛ መስመር እየተጠቀሙ ነው። ይህ ችግር እንዲፈታ ከፌዴራል መንግስትና ከትራንስፖርት ሚኒስቴር ጋር በአዳማ በነበረን ግምገማ የፌዴራል መንግስት ችግሩን ለመፍታት ለምን ኃላፊነት እንዳልወሰደ አንስተናል። ግን እስካሁን አንድም ኃላፊነት የወሰደ የመንግስት አካል የለም።
የደቡ ወሎ ዞን የሰላምና ደህንነት መምሪያ ተወካይ ኃላፊ አቶ እጅጉ መላኬ በበኩላቸው በቅርቡ የተከሰተ ምንም ችግር የለም፣ ከዚህ በፊት ለተከሰቱት ችግሮችም ተጠያቂዎች በቁጥጥር ስር ውለዋል ይላሉ። አምባሰል ወረዳ ላይ ውጫሌ የሚባለው አካባቢ በዛ መስመር ከሰውለደሬ እስከ ውጫሌ ባለው መስመር ጨፌ የምትባል ልዩ ቦታው አካባቢ ላይ ያጋጠመው ችግር ነው። ይሄ እንግዲህ በጣም ሰፊ ውይይት ተካሂዷል። አንደኛ ይህን የሚያደርጉ ወጣቶችን በወቅቱ ይዞ ህግም የማቅረብ ተጀምሮ ነበር። እንግዲህ ወደ 14-15 የሚሆኑ ወጣቶች ተይዘው በማረሚያ ቤት ቆይተው ጉዳያቸው እየታየ ነበር። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።